የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾችም ቅርብ ሰዓት የወጡ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ጀግናው የሀገር መከላከያ ሰራዊት ወደ መቀለ እየገሰገሰ እንደሚገኝ ተገልጿል። በሁሉም ግንባሮች አማጺዋትን እየደመሰሰ ወደፊት እየገሰገሰ ያለው ጀግናው መከላከያ ሰራዊት ከመቀለ 90 ኪሎ ሜትር ርቀት ላይ እንደሚገኝ ተነግሯል። መከላከያ ሰራዊት ዛሬ በወሰደው መብረቃዊ እርምጃ እምባጋሌ ከተማን ሙሉ በሙሉ መቆጣጠሩ ተረጋግጧል። ለሰዓታት በነበረው ከባድ ውጊያ በርካታ የአማጺው ታጣቂዎች መደምሰሳቸውና መማረካቸው ተገልጿል። ከዚህ በተጨማሪም አማጺው ሲዋጋበት የነበረ ከባድ መሳሪያ መማረክ ተችሏል። ሰራዊቱ የአምባላጌ ነዋሪዎች ያለምንም ፍርሃትና ስጋት እንዲኖሩ መልእክት ማስተላለፉም ተገልጿል። በዚህ ግንባር እየተዋጋ ያለው የመከላከያ ኃይል ከባድና ዘመናዊ መሳሪያዎችን መታጠቁም ተሰምተዋል። በአሁኑ ሰዓት ያለምንም ከልካይ ወደ መቀለ እየገሰገሰ ይገኛል ተብሏል። በሁሉም ግንባሮች ከፍተኛ ድምሰሳ የደረሰበት አማጺዋት መቀለን ለቆ እየፈረጠጠ እንደሚገኝም ለማወቅ ተችሏል። ሰሞኑን አንድ በወጣ ሪፖርት የህወሓት ከፍተኛ አመራሮች መቀለ ከተማን ለቀው መውጣታቸው ተገልጿል። የአማጺው አመራሮች የታጠቀ ኃይል አስከትለው መቀለን ለቀው እየወጡ መሆኑን ተከትሎ በከተማዋ በህዝቡ ላይ ያለው ስጋትና ጭንቀት ከመቼውም ጊዜ በላይ እየጨመረ መምጣቱም እየተገለጸ ይገኛል። በቅርቡ አንድ ከፍተኛ የጦር ጄኔራል መከላከያ መቀለ ለመግባት 15 ቀን አይወስድበት ማለታቸው ይታወቃል። 4 ኪሎ እንገናኝ እያለ ጉራ ሲነዛ የነበረው የአማጺው አመራር ወደ ጫካ እየፈረጠጠ ይገኛል። በሌላ መረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ በቱርክ የሚያደርጉትን የስራ ጉብኝት በይፋ ጀምረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቱርክ ቆይታቸው ከፕሬዝደንት ራሲብ ታይብ ኤርዶጋን ጋር ተገናኝተው በሁለትዮሽ ጉዳዮች ላይ ይመክራሉ ተብለዋል። የመከላከያ ሚኒስትሩ ዶክተር ቀነአ ያደታና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ ከጠቅላይ ሚኒስትሩ ጋር ቱርክ አቅንተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቆይታቸው ፕሬዝደንት ኤርዶጋንን አግኝተው በሁለትዮሽና ቀጠናዊ የጋራ የትኩረት በሆኑ ጉዳዮች ላይ እንደሚወያዩ የጠቅላይ ሚኒስትር ጽህፈት ቤት አስታውቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቱርክ ያቀኑት በፕሬዝደንት ራሲብ ጣይብ ኤርዶጋን ግብዣ እንደሆነም የቱርክ የኮሚኒኬሽን ዳይሬክተር መግለጫን ዋቢ አድርጎ የሀገሪቱ የዜና ወኪል አናዶሉ ዘግበዋል። የኮሚኒኬሽን ዳይሬክተሩ በመግለጫው የጠቅላይ ሚኒስትሩ ጉብኝት የሀገራቱ ዲፕሎማሲያ የሁለትዮሽ ግንኙነት 125ኛ ዓመት ባስቆጠረበት ወቅት የሚደረግ መሆኑ ልዩ ጠቀሜታ አለው ብለዋል። ጉብኝቱ ለጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያው ይፋው የቱርክ ጉብኝት ሲሆን፣ ሆኖም ለምን ያህል ቀናት በቱርክ ይቆያሉ ስለሚለው ነገር ከቱርክም ሆነ ከኢትዮጵያ በኩል የተገለጸ ነገር የለም። ጠቅላይ ሚኒስትር ዶክተር አብይ አህመድ እና የቱርክ ፕሬዝደንት ኤርዶጋን ከዚህ ቀደም በስልክ መወያየታቸው ይታወሳል። በውይይታቸው ጊዜም የቱርኩ ፕሬዝደንት ኤርዶጋን ቱርክ ለኢትዮጵያ የትኛውንም አይነት ድጋፍ ታደርጋለች ማለታቸውን በፕሬዝደንቱ ይፋው የትዊተር ገጽ ላይ ተገልጿል። ኤርዶጋን ከጠቅላይ ሚኒስትሩ ጋር በነበራቸው የስልክ ውይይት ቱርክ ለኢትዮጵያ ሰላምና መረጋጋት ትልቅ ዋጋ ትሰጣለች ብለዋል። በአዋሽ 7 ኪሎ ከተማ በእስር ላይ የቆዩት 4 ጋዜጠኞች በዋስትና መለቀቃቸው ተገልጿል። በአፋር ክልል አዋሽ 7 ኪሎ ከተማ በሚገኝ የፖሊስ ማሰልጠኛ ካምፕ ለ49 ቀናት በእስር ላይ የቆዩት 4 የኢትዮ ፎረም እና የአውሎ ሚዲያ ጋዜጠኞች በዋስትና እንዲፈቱ ተደርጓል። ከእስር የተለቀቁት ጋዜጠኞች የኢትዮ ፎረም አዘጋጁ ያየሰው ሽመልስና ባልደረባው አበባባዩ፣ የአውሎ ሚዲያ ዋና አዘጋጅ በቃሉ አላመራው፣ እንዲሁም በሚዲያው በተንታኝነት ይሳተፉ የነበሩት ፋኑኤል ክንፈናቸው ተብሏል። የ4ቱን ጋዜጠኞች የምርመራ ጊዜ ቀጠሮ ጉዳይ ሲመለከት የቆየው የአዋሽ ፈንተሌ ወረዳ ፍርድ ቤት እያንዳንዳቸው ተጠርጣሪዎች 5000 ብር ዋስትና አስይዘው እንዲፈቱ ውሳኔ አሳልፎ የነበረው
ከትናንትና በስቲያ ሰኞ በዋለው ችሎት እንደነበረ ይታወቃል። የጋዜጠኞቹ ቤተሰቦች ለዋስትና የተጠየቀውን ገንዘብ የዚያኑ ዕለት ከፍለው ቢያጠናቅቁም ተጠርጣሪዎቹ ላለፉት 2 ቀናት ሳይፈቱ ቆይተዋል። 4ቱም ጋዜጠኞች ጨምሮ 8 ተጠርጣሪዎች በእስር ከቆዩበት የአዋሽ 7 ኪሎ ከተማ የፖሊስ ማሰልጠኛ ካምፕ መፈታታቸው ተገልጿል። ይህንንም የቀድሞው የሰንደቅ ጋዜጣ ምክትል ዋና አዘጋጅ ፋኑኤል ክንፈል ኢትዮጵያ ኢንሳይደር አረጋግጠዋል። ከእስር የተለቀቁት ጋዜጠኞችም አዲስ አበባ መግባታቸውም ተነግሯል። በሌላ መረጃም ለኢትዮጵያ ዋና አበዳሪ የሚባሉ የፋይናንስ ተቋማት ከ11 ቢሊዮን ዶላር በላይ ተጨማሪ ብድር ለመልቀቅ ፍቃደኛ አለመሆናቸው ተገልጿል። ይህም የሆነበት ዋነኛው ምክንያት ተጨማሪ ብድር ለሀገሪቱ መስጠት የመክፈል አቅሟን የበለጠ ሊያዳክም ይችላል ከሚል ስጋት ነው ተብሏል። በገንዘብ ሚኒስቴር አንድ ከፍተኛ ባለስልጣን ለሮይተርስ እንደተናገሩት ለምሳሌ የቻይና ኤክዚም ባንክ እሰጣለሁ ብሎ የነበረውን ከፍተኛ ገንዘብ ለመልቀቅ ፍቃደኛ ሳይሆን መቅረቱን ገልጸዋል። ይህም በግዙፍ የልማት ፕሮጀክቶች ላይ ተጽዕኖ እየፈጠረ ይገኛል ብለዋል። የቻይናው ኤክዚም ባንክ ለኢትዮጵያ ከመስጠት የታቀበው የብድር መጠን 339 ሚሊዮን ዶላር መሆኑም ተገልጿል። ይህንን ያሉት የገንዘብ ሚኒስቴር የቻይና ትብብር ዳይሬክተር ደምሱ ለማ ናቸው ተብለዋል። የቻይናው ኤክዚም ባንክ ለኢትዮጵያ ብድር ለመልቀቅ በማቅማማት ላይ ያለ ብቸኛው የፋይናንስ ተቋም እንዳልሆነም ተነግሯል። ሰኔ ወር ላይ በገንዘብ ሚኒስቴር የታተመ አንድ ሰነድ እንዳመለከተው የውጭ አበዳሪዎች እስከ መጋቢት መጨረሻ ድረስ 11 ቢሊዮን ዶላር ይሰጣሉ ተብሎ ይጠበቅ ነበር ተብሏል። የዓለም ባንክ አንድ አካል የሆነው የዓለም አቀፍ የልማት ትብብር ማህበር ኢንተርናሽናል ዲቨሎፕመንት አሶሲሽን 3.2 ቢሊዮን ዶላር ይለቃል ተብሎ ሲጠበቅ የነበረ ቢሆንም እስካሁን ተግባራዊ አላደረገውም ተብሏል። ሚኒስቴሩ በሰነዱ ከጠቀሳቸው ሌሎች አበዳሪ ተቋማት አንዱ ግዙፉ የዓለም ገንዘብ ተቋም IMF ሲሆን ተቋሙ 2.7 ቢሊዮን ዶላር እስካሁን ለኢትዮጵያ አልለቀቀም ተብሏል። ከውጭ አበዳሪዎች ትልቅ የምትባለዋ ቻይና 1.4 ቢሊዮን ዶላር ብድር እንዳለቀቀችም ተገልጿል። ከላይ ከተጠቀሱት አበዳሪዎች ሌላ የአፍሪካ ልማት ባንክና ሌሎች የንግድ ባንኮች ይገኙበታል ተብሏል። አሁን የውጭ አበዳሪዎች ለኢትዮጵያ ተጨማሪ ገንዘብ ለማበደር ታቅበው ሁኔታውን ቆም ብለው እያጤኑት የሚገኙት ሀገሪቱ የብድር እፎይታን በተመለከተ በዓለም አቀፍ ደረጃ ንግግር የጀመረች በመሆኑ ነው ተብሏል። ኢትዮጵያ ከውጭ የተበደረችው ዕዳ እስከ መጋቢት ወር ብቻ 29 ቢሊዮን ዶላር ደርሷል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።